እሳት ቸርቻሪዎች አሉ እዛ ጋዝ ነግዶ ክብሪት ነግዶ ስንት ወገኑን የሚያኖር ሚስኪን እንዳለው ሁሉ የእሳት አደጋ በደረሰ ጊዜ ሁሉ እሳት ነጋሪ እሳት ቸርቻሪዎች ይፈጠራሉ አሉ ብዙ ሰልፍ ታቅዷል አሁንም በንቃት የተባበራቸው የለም ብዙ ብር ተረጭቷል እየተገዛላቸው የለም ብዙ ከዚህ ያለፈ ነዳጅ ቤንዚል ጋዝ ለማርከፍከፍ ብዙ ብር አውጥቷል ሀገር ላይ እሳት ይነሳል ተስፋችንን ለማቃጠል ተስፋችንን ለማዳፈን መልካም ነገሮችን ለማዳፈን እነ ነገሮች በሙሉ ይደረጋሉ በዚህ ሁሉ ሁኔታ ውስጥ ግን እንደምናየው ነው ኢትዮጵያ የዓለም አይን ማረፊያ ነች እሳት ሲነሳ አብሮ የሚያቀጣጥል አተናናቅም ይሄ ለኢትዮጵያ ሰበር ዜና ሊሆን አይችልም የእኛ ሰበር ዜናችን የምስራቻችን ነው ኢትዮጵያ መራባ ኢትዮጵያ መጋደሏ ኢትዮጵያ ሰላም ማጣቷ ዜና ሆኖ አያቅም ሀሜት ዜና ሆኖ አያቅም ዛሬ መዝሙሩ ባለን እንጽናና አይደለም እንደዛ አይነት አባባል አይሰራም ባለን ላይ እንፍጠር እንፍጠን እጥፍ እጥፍ እንጨምር ማለት ግዴታችን ነው ይህድረስ ለመርካቱ ወገኔ ሰልችቶናል የስፖርታችን ነገር ነገርረድ ረድአዋጣንምፍያገስአዋጣንም ሁብሎ ገሎ ሞትላይዳዳ ንግዲብረ ሶአዲሱ ውሳነው ሜዳው ሰላም ጠና ይስጥልን እንደምናላችሁ ሀሳብ ነው ሜዳው ሀሳብ ሜዳ ላይ ናችሁ ለአብሮነታችሁ አብራችሁን ስለምዘልቁ አመስግነን እንጀምራለን እንግዲህ ዛሬ በመጀመሪያም በዋናነትም ለመርካቶ ማለት ፈልጌያለሁ ለመርካቶ ወገኔ እንግዲህ በቅድሚያ ለዚያ ለፍቶ ጥሩ አዳሪ መርካቶ ወገኔ ከልብ የተሰማኝን መሪር ሀዘን ለመግለጽ ወዳለው ከዚህ የሚቀንም ጉዳይ የለም ብዬ አስባለሁ መርካቶን በልኩ ለተረዳ ወይ ደግሞ በልኩ ለገባችው አይደለም እንዲህ ያለው ሰፊ ውድመት መርካቶ ውስጥ ያለ አንድ ጉሊት አንድ ጋዝ ቸርቻሪ አንድ ኪዮክስ ያለው ባለሱቅ መቃጠል አይደለም እነኛ አገልግሎት መቆማቸው ራሱ በጣም ብዙ ማለት እንደሆነ መርካቶን ለሚያቅ ያቃታል መርካቶ የሁላችንም ህይወት ነች የሁሉም ጉሮሮ ነው የሁሉም ተስፋ ነው ብዙ ነገር ነው እንደ ሀገርም ማለት ነው የኢኮኖሚ ጀርባ አጥንት ነው የአፍሪካ ትልቁ ገበያ ነው እንግዲህ ሸማተራ ማለት ደግሞ ራሱን ችሎ ሌላ አንድ ትልቅ ግዙፍ ዘርፍ የያዘ ነው ብዙ ነገራችን መሆኑን ስለምንረዳ በለው ገናችንም ጥሪ ማቅረብ እንወዳለን አይዟችሁ ማለት እንወዳለን ስለዚህ ይሄ ደክሞና ለፍቶ የሚኖር ጥሩ ግሮ ሀገር ያቀና ብዙ የሰራ ነው ብለን ሀዘናችንን እንገልጻለን መጽናናትንም እንመኛለን ማስፈላጊ የተበበርም እንዲሁ ከጎናቸው እንድንቆም ያስፈልጋል ትናንት የነበረው ርብርብ በጣም የሚገርም ነበር ብዙ ነበር ርብርብ ያስፈልጋል በተረፈ ጥንቃቄም አካባቢ መጠበቅና ማዘመን ይታሰብበት እንላለን ማናችን መቼ እንደሚያወድም ወይ ደግሞ አንድ አካባቢ የሚነሳ ሰዓት ማንን መቼ እንደሚያወድም አይታወቅም እስ ብለን መጠየቅም ያስፈልጋል ግን እዚሁ ጋር ከጀመርኩ ታይቀር ለምሳሌ አሁን የመንገድ ስራ የማዘመን የመሰረተ ልማቱ የኮሄደር ልማቱን ጨምሮ ትልቁ እንዲህ ያል አስራር ጥቅሙ ትልቅ ነው በጣም ምክንያቱም እንዲህ በፕላን በጥራት እንዲ ነገሮች በሚሰሩበት ከተማ ያውም ዋና መዲና ሆኖ ከዛ ገቢያውም ትልቁ መዲና ሆኖ እንዲህ አይነት አደጋ የመድረስ እድሉ ዝቅተኛ ብቻ መሆኑ ሳይሆን በፕላንና በጥራት በተሰራበት ከተማ ሰፋፊ መንገዶች ባሉበት ከተማ እንዲ አይነቱ አደጋ በቀላሉ ቢከሰት እንኳን ማለት ነው መቆጣጠር ይቻላል በፕላንና በጥራት በተሰራ ከተማ ውስጥ አደጋ ሲደርስ ወንጀልን በተሻለ ቅልጥፍና መከላከል መተባበር መረዳዳት የተጎዱትን ማሳከም ማቋቋም በጣም ይቻላል እንግዲህ የጠፋውን ቶሎን ተካ የተጎዱትን እናግዝ ከሁሉም ከሁሉም በላይ ከተማችንን እናዘምን የሚለው ከዚህ ጋር አብሮ የሚነጣጠል ይመስለናል ብዙ ጊዜ ከደህንነት ጋር ከብዙ ደህንነት ጋር ማለት ነው የሚያዝ ጉዳይ ውስጡ አለበት ግን በመቀጠልም በቀጣይነትስ ብለን ትንሽ አሁንም መርካቶ ላይ እንቆይ በቀጣይስ ብለን እንጠይቅ ዋስ ኔክስት እንግዲህ እሳቱ በቁጥጥር ስር ብሏል እንዳያችሁት በእሳቱ የተጎዳ ህዝብ አለ በእሳቱ ለመጠቀም የተራራጠም አለ በሚያሳዝን ሁኔታ የህዝብን ንብረት ብቻ ሳይሆን የህዝብን ሰላም ለመዝረፍ የተራራጠውም በዛው ልክ ጥቂት የሚባል አይደለም በጣም ያሳዝናል የተጎዳው ህዝብ እንግዲህ የደረሰበትን ውድመት የጠፋውን ሀብት ለማስላት የተረፈውን ሰብስቦ ለማስቀመጥ እንደገና ደግሞ ለመደራጀት እንደገና ወደ ስራ ለመመለስም እየታገለ ያለ ነው ለዚህ ምረበረቦች ታወቃሉ መርካቶ አካባቢ ያለው ማህበረሰብ ደግሞ በዚህ በነብ የሚታወቅ ነው ግን ደግሞ ሌላ ትግል ውስጥም ያሉ እንዳሉ መዘንጋት አያስፈልግም እሳቱ አልጠፋም የሚሉ እሳቱ ሆን ብሎ የተለኮሰ ነው ከተማዋን ለማውደም የተጫረ ነው ህዝብን ከነንብረቱ ለማጥፋት የተለኮሰ ነው ወዘተ የሚሉ እነህ በጣም መመርመር ያለባቸውና አዲስስ ናቸው ወይ የእሳት አደጋ በደረሰ ጊዜ ሁሉ በነገራችን ላይ የእሳት አደጋ ነጋዴዎች ይፈጠራሉ እሳት ቸርቻሪዎች አሉ እዛ ጋዝ ነግዶ ክብሪት ነግዶ ስንት ወገኑን የሚያኖር ሚስኪን እንዳለው ሁሉ የእሳት አደጋ በደረሰ ጊዜ ሁሉ እሳት ነጋዴ እሳት ቸርቻሪዎች ይፈጠራሉ አሉ ይሄ በእኛ ሀገር ብቻ ለመነገራችን ሀገራችን ላይ አሁን ባለንበት ዘመን ብቻም ሳይሆን ታሪክን ወደኋላ ሄደን ብናይም እንዲሁ ነው በቃ ፖለቲካችን ለምሳሌ ቁጭ ቁጭራ ሲቃጠል የአጼው መንግስት ሰዎቹን ለማስነሳት ፈልጎ አቃጠለው የሚል ተቃውሞ እንደነበር አንብበናል ጆንያ ተራ ሲቃጠል ወደ ደርግም ሄደን እንዲሁ ቦታውን ፈልጎት ነው ተብሎ ነበር የተወቀሰው ድሬዳ ታይዋን ሲቃጠልስ ኢህአዴግ ንግዱን ከጎራጌዎች ለመንጠቅ የለኮሰው እሳት ነው ተብሏል አዳማ የደረሰው ላይ እንደዚሁ እሳት አረጋ ደርሶ እገሌ ነው ይህን ፈልጎ ነው ያልተባለበት ጊዜ የለም በውጭም ሀገር ቢሆን በነረጋችን ላይ እንደዚሁ ተመሳሳይ ነገሮች ነው የሚገጥሙት ወረርሽኝ ሲመጣ መንግስት የህዝብን ቁጥር ለመቀነስ ነው ጥቁሮችን ለመፍጀት ነው ላቲኖችን ለማጥፋት ነው ሙስሊሙን ለማሸማቀቅ ነው የሚሉ የፖለቲካ ዘመቻዎች ይፈለፈላሉ እኛ ሀገር ደግሞ በጣም በስፋት እንታወቃለን በዚህ ይሄ ኮንስፓሲ ቴሪስትስ ይባላሉ እነ እንግዲህ ለእነዚህ ዘማቾች እሳት ይምጣ በሽታ ይነሳ ፍንዳታ ይድረስ ይህ ሁሉ እንግዲህ የተወሰኑ ሀብታሞች ወይ ደግሞ የተወሰኑ ፖለቲከኞች የምንታወቅበት ሴራ ነው እኛ ጋር ደግሞ በጣም ሀሜቱ የገነነ ነው ስለዚህ ሎረርሽኝ መድኃኒት አትውሰድ ይለዋል እነ ነጋዴዎች ከዛ አያቆሙም በዚህ ብቻ ስንመረምራቸው ክትባት አትወጋ እንደ በሽታ ሁሉ መድኃኒቱም ክትባቱም ሴራ ነው የሚሉ በጣም ያየንበት አሳዛኝ ብቻ ሳይሆን ሀኪም ዶክተርን ቀጥጦ የገደልንበት ሁኔታ አለ በእኛ ዘመን ጭምር ማለት ነው ለበሽታው መድኃኒት የላቸው ለፍንዳታው መልስ የላቸውም እገዛ የላቸውም አይተባበሩም ለእሳቱ ማጥፊያ የላቸውም ማጥፊያ የላቸውም ብቻ ሳይሆን እንዲጠፋም አይፈልጉም ሴራውን ለሴረኞች እንተውና ወደ መርካቶና ወደ ኑሯቸው በመመለስ መጠየቅ ያለብንን አሁንም ጥያቄዎች እንጠይቅ ሚዲያዎችም መንግስት አካላትም ደህንነቱም ይሄን ይስራ እሳቱ ለምን ተነሳ ከየት ተነሳ ምን ያህል ጥፋት ደረሰ የሚጠየቅ ሰው ወይም አካል አለ ማን ነው የተጎዱትን እንዴት መርዳት ይቻላል እንዴ አይነቱ አደጋ እንዳይደርስ ወደፊት ምን ማድረግ አለብን ስነስ ያልኩትን ጨምሮ ማለት ነው እነዚህን ጥያቄዎች መመለስ ግዴታ ነው የበለጠ የሚያራምደንም ይህንን መመለስ ነው ይሄ ትልቅ መማሪያ ነው ከዛ ውጪ በዚህ ጉዳይ ብዙ ለመነገድ ይሞከራል ግን አሁንኛ ለመከላከል እንኳን ኳ አይመችም የምናውቀውን ለማውራት አሁን ብዙ የሚያሳዝን ብዙ የሚያሳስብ ጉዳይ ነው የሀገር ደህንነት ውስጥ ያለ ፕላስ እንዳልኳችሁ መርካቶ ማለት ብዙ ማለት ነው ስንት ሰው ጉሮሮ እያወራን ስለስንት ሰው ህልውና እያወራን ስለስንት ሰው ደህንነት እያወራን እንደሆነ ማሰብ ያስፈልጋል ከዛ ውጭ ጨለማ ውስጥ እንድንቆይ እሳት ውስጥ እንድንቆይ የሚፈልጉ ብዙ ናቸው መራመድ ግዴታ ነው እንደ መልእክት እዚህ ላይ ልጨምር እፈልጋለሁ ሀገሩን መንግስት አልባ ህዝብ አልባ ሀብት አልባ ሰላም አልባ ለማድረግ ለሚሰሩ ሰዎች ትንሽ መልእክት በዚ ማስተላለፍ ያስፈልጋል ሀገሩ ባለቤት አለው የጨለማ ነጋዴ የእሳት ነጋዴ ባለቤት እንዳለ ሁሉ ሀገሩ ባለቤት አለው በዚች ሀገር ላይ እሳቱን ለማፋፋም በጣም ብዙ አድማ ተጠርቷል አያሌ ጥሪ ተላልፏል እውነት ነው የሰማ ህዝብ የለም አስተዋይ ስለሆነ እንደ ህዝብ ሳይሆን እንደ ግለሰብ እንደ ጥቅም ቡድን የተሰባሰቡ አሉ ብዙ ሰልፍ ታቅዷል አሁንም በንቃት የተባበራቸው የለም ብዙ ብር ተረጭቷል የተገዛላቸው የለም ብዙ ከዚህ ያለፈ ነዳጅ ቤንዚል ጋዝ ለማርከፍከፍ ብዙ ብር አውጥቷል ባሰቡት ልክ ሀገሪቱ አልነደደችላቸው በርካታ ድርሰት ተጽፏል አንብቦ ያመናቸው የለም አያሌ ድራማ ነው ዞር ብሎ ያየላቸው ግን የለም ስንቱ መንገድ ተዘግቷል እንደምታስታውሱት ከለውጡ ጀምሮ ስንት ሰዓት ተነስቷል የቆመ ህዝብ የቆመ ጉዞ ግን የለም ኑን ዝመት ብለው ጎትጉተዋል? ሀገራችንን ኑ ብለው ማለት ነው የተከተላቸው አልተገኘም እንጂ ብዙ ጭካኔ ሰርተዋል የተንበረከ ከህዝብ ግን የለም መንግስት የለም ብለው በአንድ ቀን አራት እንገባለን ምናምን ብለው ማለት ነው ያልታዘበ የለም ስለዚህ ተውኔቱ ይቀጥላል ተመልካች የለውም ጩኸቱ ይቀጥላል ትርጉም የለውም ከወደቅንበት ተባብረን እንነሳለን ኢትዮጵያና ህዝቦቿ ወደ ተሻለ ዓለም መጓዛቸውን መቀጠል አለባቸው የግድ ብለን እናስባለን ምክንያቱም ይህ የሀገር ጉዞ ነው የህልውና ጉዞ ነው ትርጉም አለው ህይወት አለው ባለቤት አለው ይህንን መርሳት አያስፈልግም ስለዚህ ተስፋዎችን ለመንጠቅ ምናምን የሚደረገውን ጥረት በጥንቃቄ መመርመር ያስፈልጋል ሀገር ላይ እሳት ይነሳል ተስፋችንን ለማቃጠል ተስፋችንን ለማዳፈን መልካም ነገሮችን ለማዳፈን እነ ነገሮች በሙሉ ይደረጋሉ በዚህ ሁሉ ሁኔታ ውስጥ ግን እንደምናየው ነው ኢትዮጵያ የዓለም አይን ማረፊያ ነች የሚሆነውን ሁሉ እያየ ነው ዲፕሎማሲ መናኸሪያ ነች ትላንትና ዛሬም ያሉ ዜናዎች ይህን ይናገራሉ ታላላቅ መሪዎች እየመጡ ነው አለም አቀፍ ስብሰባዎች እየተካሄዱ ነው አህጉራዊ ትዕይንቶች ኤግዚቢሽኖች ወርክሾፖች የእግር ኳስ ምናምን ሁሉ እየተካሄደ ነው መከላከያን የአቪሽንን የቴክኖሎጂ ውይይቶች ኤግዚቢሽኖች ስብሰባዎች እየተካሄዱ ነው በስኬት ይጠናቅቃሉ ትልቅ ድል ነው ይሄ ነገ ከነጎዲያም እንደዚያው ነው ይቀጥላል ጉዞአችን መቆም የለበትም እሳቱን እያጠፋን ወይ ደግሞ እሳቱን እያበሰልንበትም እየበሰልንበትም መጓዝ አለብን የእናንተ ንግድም ሰልችቶናል ሰልችቶናል ብዬ ስገባ እንዳነሳውት ሁሉ ሰልችቶናል ብለን ለሁሉ ነገራችን ማለት አለብን ግን አሁን ሰልችቶናል ብለን በኳሱ በኩል ትንሽ እንጠይቅ የስፖርታችን ነገር እንበል ባለን እንጽናና የሚለው ቋንቋ ሰልችቶናል ማለት አለብን ብዬ አስባለሁ እንደግል እንግዲህ ኢትዮጵያ የሰራችውና ያገኘችው እንዲህ የተራራቀበት አንድም ሴክተር ይገኛል ብዬ አላስብም እየሰራች ከምታገኘው አንጻር ሲነጻጽር በዚህ ደረጃ የተራራቀ ሴክተር ዘርፍ አለ ብሎ ማሰብ ይከብዳል እንግዲህ መንግስት እንደምታዩት ባለ በሌላ ሀብቱ ስፖርቱን በአገር ፍቅር ስሜት እየደገፈ ነው ህዝቡ ከገንዘቡ እስከ ጉልበቱ ያለ የሌለውን ፍቅር ሰጥቷል የተገኘው ግን እንደ ካሮት ቁልቁል እርታች ማደግ ቁልቁል መምዘግዘግ ልንለው እንችላለን አርሰን ወደ ውጭ የሚላክ ስንዴ በአጭር ጊዜ አምርተን አሳይተናል በቡና ታሪክ ሰርተናል ሪከርድ ሰብረናል ሩዝ እንደ ጤፍ የተለመደ ምርታችን ሊሆን ከጫፍ ደርሷል ቡናው እንዳልኩት ከሪከርድ አልፎ ወደ ማር አንዱ ኩራታችንም ማር ወደ መሆን ተሸጋግሯል አሁን ከቡና አልፎ ኢኮኖሚው ከአፍሪካ ትልቆቹ ኢኮኖሚ አንዱ ሆኗል ስፖርቱ ውስጥ ብሎ መጠየቅ ያስፈልጋል ስፖርቱ ቁልቁለቱን የሙጥኝ ተያይዞታል አንድ ኢንተርናሽናል ሜዳ ጥቶ በያገሩ የሚንከራተተው ብሔራዊ ቡድናችንን ማሰብ እንግዲህ ዚጋ ይቻላል እንዴት እንደሚያም ሰባት ለዜሮ የተሸነፈ አንድም ቡድን ሳያሸንፍ አቀድቆ የተመለሰውን ብሔራዊ ቡድናችንን እዩት እንየው ማለት ያስፈልጋል እንግዲህ ባለፈው ኦሎምፒክ የተከናነምነውን ውርደት ቅሌት ማስታወስ ለሁሉም ዜጋ አስፈላጊ ነው አስባለሁ። ሌሎችንም እዚህ ላይ እንግዲህ መጨማመር ነው ኢትዮጵያና ስፖርት አልተገናኝቶም ሆኗል በእግር ኳስም በሩጫም በቦክስም በውሃዋናም በሁሉም ስፖርት ከዚህ የተሻለ የሚገባት ግዙፍ ሀገር ናት የምንሰራውን ያህል የምንደክመውን ያህል አላገኘንም ለምን ብሎ መጠየቅ ያስፈልጋል ብዬ አስባለሁ መልስ መስጠት ለዚህ ደግሞ ግዴታም ነው እንደ ዜጋም እንደ መንግስትም እንደ ባለሙያዎችም ማለት ነው ስለዚህ የቁልቁለቱ ጉዞ መች ይቆማል ኢትዮጵያ ከሞላ ጎደል በሁሉም ዘርፎች ማለት ነው እያየች ያለችውን ቅድም ስነሳ በየሴክተ እያየች ያለችውን ስኬት ከስፖርቱ መሽ ነው የምታገኘው ግለሰቦችን ረስተን ስለ ሀገር እናስብ ያን በሌሎች ዘርፎች ያየነውን እንቅስጋሴ በስፖርቱ ማለም እናያለን ዛሬ መዝሙሩ ባለን እንጽናና አይደለም እንደዚ አይነት አባባል ባለን ላይ እንፍጠር እንፍጠን እጥፍ እጥፍ እንጨምር ማለት ግዴታችን ነው አንዳንዶቹ ስፖርቱን እንደ ቀልድ የሚያዩት ቅሪላ እንደ ማንከባለል ብቻ እንደሚያዩት ተራ ሩጫ ብቻ አድርገው ስለሚያዩት ማለት ነው ከዛ በላይ ብዙ ማለት ነው ስፖርቱ ማለት ስለዚህ ከጉዞችንን በየአቅጣጫው መመርመራችንን መቀጠል አለብን። እንደምንለው ንቃት ስንቃችን መሆን አለበት ስፖርቱን ቀልድ አርገያዩት ይኖራሉ እንግዲህ ምናልባት እንደ ምርቃት አንድ ጉዳይ እዚሁ ጋር እናንሳና ምናልባት አብቹን ትላንት ስፒዱን ጎሉን ብቃቱን ትኩረቱን እንደ ቀልድ አልፈነው ይሆናል ግን ይሄ ለስፖርት ቱሪዝም ይሄ ማለት ለስፖርትና ለሀገር ይሄ በአለም መድረክ አንድ መሪ በዛ ደረጃ ትኩረትም ሰጠው ተጫውተውም ብዙ ሌላ ጊዜ የምናወራው ጉዳይ ውስጡ አለበት ይህንንም ሊያቦኩ የሚፈልጉት ፖለቲከኞች በዚህም በሁሉ ነገራችን በእሳታችንም በኳሱም በሁሉም ለመነገድ ይሞከራል ስለዚህ ህዝብን ለማቆዘም ለማቃጠል ነው እና ትንሽ ዛሬ እነ ጉዳዮች ላይ ብቻ ሆነ ስለምንፈልገው እንዲው ዝም ብለን እሳቱን ብቻ ራግበን ተነጫንጨንም ላለመሄድ በስፖርቱ በኩል ትንሽ ትላንትና ዘና ለማድረግ የሞከር ነውን ጉዳይ እናንሳ ስፖርቱም ሀገርም ከዚህ እንዲህ ካለው ቧልት መውጣት አለባት የሆ ነገር ስትሰሩ ል የዛሬ መርካቶ ሰዓት እንደሚናገድበት ሁሉ የሀገር ዜናዎችን በሁሉ ጉዳዮቻችን ለሚሰሩት ስታዩ እንዳነሳ ነው አስተዛዛቢ ነገር ነው ስንታ አገብጋቢና ጣዳፊ ጉዳይ ያለ የከሳኝ ተፈናቃዮች እያለቀሱ መርካቶ ሰዓት ነዶባት አለም አቀፉ ሪፖርት በድህነት ላይ ነው እያለ ጠቅላይ ሚኒስትሩ ሁሉንም ንቀው ቅሪላ ሲያለፉ ኳስ ሲገፉ ዋሉ ዝርዝሩ እንደሚከተለው ይቀርባል ኢዩት ብቻ ጥጋቡን የንቀቱን ንቀት በእግር ኳስ ሜዳ ላይ የፀሐይ መነፅር አድርጎ ሲመጣ እሺ እሱም ይቅር ኳስ ሜዳ በመነፅር በኮፍያ ዘንጦ የሚገባው ፋሽን መሰለው ወይስ ሆሊዩድ ያለ መሰለው እሺ ለኢትዮጵያ ህዝብ ክብር ስንል ይህንን እንለፈው ተመልካቹን ይናቀው አንድ መሪ ምንስ ቢሆን የኢትዮጵያን ባንድር አይለብስም አይ ምስኪን አገሬ እስቲ አጠገቡ ያለውን ጨዋ በዲሲፕሊን የታነፀ ሀላፊነት የሚሰማውን የሌላ ሀገር ተጫዋች ተመልከቱ ህግና አክብሮ። በቲሸርትና በቁምጣ ሜዳ ገባ አጅሬስ ማን ምን አባቱ ያመጣል ብሎ ዲሲፕሊን አሽቀንጥሮ ኳስ ላይ ሊጫወት ሜዳ ገባ ወይ ባለ ጊዜ እሺ እሱም ይቅር በደረቱ ላይ ለጠፈውን ቁጥር ብቻ ተመልከቱልኝ 64 ለምመረጠ መልሱ ግልጽ ነው አራት ላይ ሁለት በትጨምሩበት ስድስት ይሆናል አንድ ስድስት ብታክሉበት ስድስት 6 ሉሲፈር ኢትዮጵያ የምትመራው በአጋንንት ነው ያልነው ያለ ምክንያት አልነበረም ጆሮ ያለው ኢትዮጵያዊ ይስማ የለበሰው ማሊያ ቁጥር 64 በልቡ 666 የሚጫወተው 11 ቁጥር ቦታ ምን አስቦ ነው 11 ነው የመረጠው ለምንድን ነው ኢትዮጵያን 11 ቦታ ከፋፍላት አለው ብሎ በግልጽ ቁጥርና በግልጽ ቋንቋ እየነገረን ነው ለማንኛውም መልካም አጫወት ብለ ነበር ታላንት የዘጋ ነውና እንዲህ ነው በሀገር ጉዳይ ላይ በሁሉ ነገራችን ላይ እንዲህ ነው የሚሳለቁትና ምን እንደሚያረጉ ቀድመን ብየው የምናደርገው ከኳሱ በኋላ ትንሽ የኳሱ ጋር ማያይዘን ጨለማውስ ላለመቆየት ዘና እንድንልም ነው እና ሁሉ ነገር በንቃት መመመር ያስፈልጋል። ሰዓት ሲነሳ አብሮ የሚያቀጣጥል አተናናቅም ይሄ ለኢትዮጵያ ሰበር ዜና ሊሆን አይችልም የእኛ ሰበር ዜናችን የምስራቻችን ነው ኢትዮጵያ መራባ ኢትዮጵያ መጋደሏ ኢትዮጵያ ሰላም ማጣቷ ዜና ሆኖ አያቅም ሀሜት ዜና ሆኖ አያቅም አሁን ያለው ሚዲያ ግን ለእሱ ሰበር ይሄ ዜና ነው ለነሱ ይሄ ሰበር ዜና የሚሆነው ኢትዮጵያዊ ስላልሆኑ ነው ምክንያቱም የነሱ ብሔር ብራቸው ነው ማንነታቸው ህልውናቸው ከከፋዮቻቸው ጋር የተያዘ ነው ስለዚህ እነዚህ ሰዎች ግብፃዊና ምዕራባያኖች የሚከፍሏቸው የቀጠሯቸው የከፈቱላቸው ሚዲያዎች ስለሆኑ ለነሱ ሰበር ይሄ ነው መቃጠላችን መውደማችን መጋደላችን ይሄ ለኢትዮጵያውያን ህይወታችን የነበረ ጉዳይ ነው ለእኛ ሰበሩ ይሄን ማጥፋት መቻል እሳቱን መሻገር መቻል ረሃቡን የተሻገር መሆናችን ቅድም እንዳልኩት በየአቅጣጫው ተስፋ እያየን መሆናችን ነው ለኛ ኢትዮጵያን አዲሱ ነገር የምስራቹ ሰበሩ እንጂ ይህ ምንም ሰበርነት የለው ስለዚህ ሁሉ ነገሩ ሴራው ሰልችቶናል ማለት አለብን ወደኋላ መቅረቱ ሰልችቶናል ብለን ከዛ መውጣት አለብን ከዚህ ውጭ ጨለማ ነጋዴ ጨለማ ቸርቻሪ ሀገሪቱ ላይ በሽ ነው እሱ ዜና አይደለም ጉዳያችን ሊሆን አይገባም ብለን እናስባለን ጨለማና ብርሃን ብዬ ልሰናበት ሰነፎች እንግዲህ አገሩ በሙሉ አስሰው ፎቶ አንስተው የተዘጋ መንገድ የወደቀ ዛፍ የአስፋልት ላይ ጎርፍ መንገድ ላይ እናት ወዘተ ያሳዩናል ጎበዞችስ የተገነባ መንገድ የተተከሉ ዛፎች የታደሰ አስፋልት የተሰራላቸው እናቶች ወዘተ ወዘተ ያሳዩናል ሰነፎች አሁን ያለው የፈረሰ ነገር ብቻ ነው የተቃጠለ ነገር ብቻ ነው ይላሉ ከድፍ ነገር ላይ ማለት ነው ጎበዞችስ የፈረሰው ፈርሶ የተቃጠለው ተቃጥሎ እሳቱ ጠፍቶ ርብርብ እየተደረገ ነው አዲስ ነገርም እየተገነባ ነው ይላሉ ሰነፎች የሚታያቸው ችግር ብቻ ነው እንደ የሚታያቸው ችግር የለም ግን መልካሙን ለመሸፈንም የሚሰሩ ናቸው ጎበዞችስ ከአርማስ ባሻገር ነገ ከእነ መፍትሄው የሚታያቸው ናቸው ታላቅ ወነስታይ እንዳለው እንግዲህ ሰነፎች ለእያንዳንዱ መፍትሄ አዲስ ችግር ይዞ የሚመጡ ናቸው ጎበዞችስ ለችግሩ መፍትሄ ያበጃሉ ማለት ነው ጨለማ ምሮ ብሩ ህይወት አይኖረውም በጭራሽ ብሩህ አምሮ ህይወቱም ወደፊቱም ብሩህ ነው ለነደደ ወገኔ ተስፋ እንጂ የሚጠቅመው ማጥፋት እንጂ የሚጠቅመው ውሃ እንጂ የሚጠቅመው ቤንዚል ማርከፍከፍም ጨለማም ለቅሶም እየየም አይደለም ስለዚህ ሰነፍ ጨለማ ብቻ ይታየዋል። የነደደው ብቻ ይታዩዋል ጠፍቶ የተረፈው መርካቶ ያናደዋል ጎበዙ ለማየት ከፈቀድን ዙሪያችን ብርሃን ነው ነው የሚለው ሰነፎችስ አለቀ ደቀቀ ነደድን ተቃጠልን ወደምን መርካቶ አለቀ ይላል ማለት ነው ጎበዞችስ በራሴ የተማመናለው የማይቻል ነገር የለም የወደመው ወድሞ የተረፈው ተርፏል የተረፈው ይበልጣል መጠንቀቅ አለብኝ የወደመውን መተካት አለብኝ ወገኖችን ማገዝ አለብኝ ይላል ማለት ነው እንግዲህ አገር ከወደቀችበት ለመነሳት ትፍጨረጨር ከተቃጠለችበት ለመዳን ለመትረፍ ትፍጨረጨር ለሁለት መከፈልና ገመድ ጉተታ የተለመደ ነው ይቁም እንላለን ይሄ እዚያና እዚህ መርገጡ ይብቃ እኔ አንቺ እኛ እነሱ ማለት ያክትም መርካቶ ቦሌ አዲስ አበባ ሻሸመኔ ወለጋ ጎንደር ባህርዳር ደሴ ቦንቦልሻ ቤንሻንጉል ጋምቤላ ማለት ይብቃ ያክትም እንላለን ፊትለፊታችን ብርሃን አንድ ላይ ልንመለከተው የሚገባ ነው ማያ አንጀሎ እንደምትለው ማለት ነው አየር እንደምንፈልገው ሁሉ ደስታም ያስፈልገናል ውሃ እንደምንፈልገው ሁሉ ፍቅርም ያስፈልገናል ሁላችንም የምንጋራት ምድር እንደምታስፈልገን ሁሉ አንዳችን ለአንዳችን እናስፈልጋለን። አዎ እኔም ከማያ ጋር ግጥም ማድረጌ እስማማለሁ ሀገር ጨለማ ብቻ አይደለችም እሱ ብቻ አይደለም ለእኛ ኢትዮጵያውያን ከጨለማው በብዙ ጥፍ በማይነጻጸር መልኩ ብርሃኑ ተስፋው አይዞህ ባዩ ያስፈልገናል ሰላም ሰባኪው ያስፈልገናል አንድ ነገር ልጨምር አንዳችን ለአንዳችን እናስፈልጋለን ብቻ ሳይሆን አገራችን ለሁላችንም ታስፈልጋለች ከሀሳ ሜዳ ጋር ነበራችሁ ለአብሮነታችሁ በድጋሚ እናመሰግናለን በሁሉም ጉዳያችን ላይ በንቃት ጉዳያችንን እንደ ዜጋ እንምርምር በሚል ነው ወደዚህ ሜዳ የምንመላለሰው ለአብሮነታችሁ ደግሜ ላመስግን የሰላም ጋዜጠኝነት መርሃችን ነው የሚያዋጣንም የጎደለንም የሚያሻግረንም እሱ ነው ብለን ስለምናምን ከሀሳብ ሜዳ ነበራችሁ ሰላም ለሀገራችን መጽናናት ሃብት ንብረቱ ለወደመበት የመርካቶ ወገናችን ቻው ውረድም ወረድ አላዋጣንም ፍርሚያገስታይ አላዋጣንም ሁ ብሎ ገድሎ መሞት ላይ ዳዳው ከእንግዲህ ብረት ገብሶናልዳ አዲሱ ትውልት አሳብ ነው ሜዳው